በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ የከበረና የተመሰገነ ይሁንልን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸውና እንደየመጠናቸው የከበሩና የተመሰገኑ ይሁኑልን። እንዲሁም ሁላችሁም የማተብ ሚዲያ መርሃ ግብር ተከታታዮች እያላችሁበት የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። ሁላችሁም ይህንን መርሃ ግብር በየሥራ ቦታችሁ፣ በየመኖሪያ ቤታችሁ በእምነት የምታደምጡ የቅዱሳን ረድኤት ከእናንተ ጋር ነው። እንዲሁም ከጠላታችን ከዲያብሎስ እስራት እንፈታለን፣ ከያዘንም ደዌ እንድናለን። ሁላችሁም የማተብ ሚዲያ መርሃ ግብር ተከታታዮች በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል ሁልጊዜ በየዕለቱ ሳትሰለቹ ላይክ፣ ሰብስክራይብ በማድረግ እንዲሁም ለሌሎች እህቶችና ወንድሞች በማዳረስ ሸር እያደረጋችሁ መንፈሳዊ ግዴታችሁን ስለተወጣችሁ የቅዱሳኑ በረከት ይድረሳችሁ። አሜን። እንዲሁም የየዕለቱን መርሃ ግብሮች ሁልጊዜ ስለምንለቅ ወደ ቻናላችን በመግባት የምታገኙ መሆኑን እንገልጻለን። አሁንም በድጋሚ የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። አሜን። እንኳን ለሊቀ መልአኩ ለቅዱስ ዑራኤል ወርሃዊ መታሰቢያ በዓል እንዲሁም በዚች ዕለት ታስበው ለሚውሉ ቅዱሳን ወርሃዊና ዓመታዊ መታሰቢያ በዓላቸው በሰላም አደረሳችሁ አደረሰን። የተከበራችሁ የሉል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት ወዳጆች፣ ከዚህ በመቀጠል የሊቀ መልአኩ የቅዱስ ዑራኤልን ድርሳኑን እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና ሀብት ረድኤቱ ለዘላለሙ ከወዳጆቹ ከእኛ ጋር ይሁን። በነሐሴ 22 ቀን የሚነበብና የሚጸለይ የሊቀ መልአኩ የቅዱስ ዑራኤል ድርሳኒ ነው። ከዚህ ቀጥሎ ይህንን መጽሐፍ መጽሐፍ የጀመረው ስመ መንግሥቱ ወናግ ሰገድ ወይንም አንበሳ በጸር በተባለው በኢትዮጵያው ንጉሥ በንብለ ድንግል ዘመነ መንግሥት እግዚአብሔር ፈቃድ ዮሐንስ አቃቤ ሰዓት ነው። ዓለም ሳይፈጠር የነበረ ወይንም ለዘላለሙ የሚኖር ያው በሆነ እግዚአብሔር አብ ስም ሰውን በመውደዱ ቅድስት ከሆነች ከድንግል ማርያም ሥጋን የለበሰ አንድ በሚሆን በእግዚአብሔር ወልድ ስም ለዘላለሙ ፍጹም ምስጋና ለሚገባው ባሕርይ አብ የሚኖር
ካብ በሰረጸ በእግዚአብሔር መንፈስ ቅዱስም በአካል ሶስት በመለኮት አንድ አምላክ በሚሆን እንደዚሁም ማምነን የኃይላችን ረዳት የሆነ የመላእክት አለቃ ቅዱስ ዑራኤል በምድር ላይ የሠራው የገናንነቱና የከፍተኝነቱ ዜና እንናገራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወድ ከአብሮኮሮስ ተማሪ የሆነ ቴዎዶጦስ በስም የከበራችሁ አባቶቼና ወንድሞቼ አዲስ ሐዋርያና የመለኮት ሃይማኖትን የሚያስተምር አባታችን ዮሐንስ ወንጌላዊው በድርሳኑ የነገረውን ስሙኝ አለ። ማያዊ የሚሆን የአምላካችንን ሰው የመሆን ምስል ለመጠየቅ ከእርሱ ዘንድ እኔ አይቻለሁና አባቴ ዮሐንስ እስኪ ንገረኝ ብዬ በፍርሃት በመንቀጥቀጥ ብጠይቀው ያን ጊዜ እሱ ራሱ ዮሐንስ መልሶ የበህንሳው ሀገር ሊቀ ጳጳስ ልጄ ቴዎዶጦስ ስማኝ፣ በመለኮቱ የማይመረመር የተሰወረ ሲሆን የእኛን ሥጋ በመዋሃዱና በመልበሱ የተገለጠ ሆነ እንላለን። ዳግመኛም የአብሮኮሮስ ደቀ መዝሙር ሉቲዮስ መለኮት የማይመረመር የተሰወረ ነው ብዬ ብልህም ይህ ባንተ ዘንድ ድንቅ ነገር አይሆንም አለ። አባቴ ሆይ እስኪ ንገረኝ፣ ምድራዊ ሥጋዊ ከሰማያዊ መለኮት ጋር በመታዘዝና በመገዛት እንዴት ሊዋሃድ ይችላል? እንጨት እርጥበት ያለው ከሆነ እሳት ውስጥ በገባ ጊዜ አይጨስምን? መለኮት እሳት ነው ካል ከአዳም ሥጋ ጋር በተዋሃደ ጊዜ ይህ ነገር እንዴት ይሆናል አለ። ልጄ ሆይ ታገስ፣ የአምላካችን የጥበቡን ኃይል ጽሑፍ ድንቅ ነውና ሰማይን በጥበቡ የፈጠረ እርሱ ራሱ ብቻውን ያውቃል። ሁሉን የፈጠረ ነደ እሳት የሆነ መለኮት ነባቢ በደሙ በሆነው በምልክት የጻድቃን የኃጥአን ነፍሳት በሙሉ ነፃ ያደርጋቸው ዘንድ እርሱ ራሱ በፍጹም ጥበቡ በሥጋ ጋር ከተዋሃደ ፍጹም ሰው ሆኗልና። እርሱ ሥጋ ከመለኮት ጋር በመዋሃዱ ሕያው አምላክ ሆነ። ለዚህም ሥጋ በሰማይም በምድርም ያለው ሁሉ ተገዛለት። ሥጋ ከመለኮት ጋር በመዋሃዱ የሁለት ባሕሪ ጠባይ አስወግዶ አንድ ባሕሪ አደረገ። የዚህም ጥያቄ በበዛ ጊዜ ሐሳቡን በመሰብሰብ ወይንም በመወሰን ዝም አለ። ከዚህም በኋላ ዝም ባለኝ ጊዜ በፊት ያለቀሱ ግን የአምላክ ሥጋ ስለ መልበስ ስፈራና ስንቀጠቀጥ ፈጽሜ አሰብ። ይልቁንም በፍርሃት ላይ ፍርሃት ተጨመረብኝ። መልሼ እየለመንኩኝ አስጨንቄ ስለ ጠየቅኩት እንደገና በብዙ ተቆጣኝ። ዳግመኛ እንጊሬኒዮስ አብሮኮሮስ 9 ወር ከ5 ቀን በማኅፀኑ አድሮ በመለኮት የለበሰው ሥጋ አንድ ጊዜ በመለወጥ በሰው ሥጋ ያደረ ቢሆን ቢለው፣ ዮሐንስም መልሶ እኔ ይህን ያህል ለመናገር ችሎታ የለኝም፣ እኔ ሟች ሰው ነኝና፣ ሕያው መለኮት ግን ሥጋን ከለበሰ በኋላ በሥጋው ሙቷል አለው። ይኸውም መለኮት አንደኛ ፍጹም ሰው እንደሆነ እንደ ሰው መታዘዝ የእኛን ሞት ተቀብሎ የእርሱን ሕይወት ሰጠን። ከዚህ በኋላ ዮሐንስ 2 ወንድማማቾችን ወስዶ ከቅድስት ድንግል ማርያም ቤተልሔም የተወለደበትን የልደት ምልክቱን አሳያቸው። ዳግመኛ በዮርዳኖስ መንፈስ ቅዱስ በነጭ ርግብ ተመስሎ ከሰማይ የወረደበትንና አብም ከአንድ ልጁ እንደሆነ ምስክርነት የሆነለትን የዚህንም ላይ የሦስትነቱን ምስጢርም የተገለጸበትበትን የጥምቀቱን ምልክት አሳያቸው። ሦስተኛም በቆሮንቶስ ገዳም 40 ቀን 40 ሌሊት የጾመበትን በዚያም ላይ ከሦስትነቱ ከትብሥእቱ አኗኗር ወይንም አንድነት ጉድለት ሳይኖርበት በእውነት የሰገደበትንና ያጎነበሰበትን ቦታ አሳያቸው።
በሌሊቱ በአራተኛው ሰዓት ይህን ምልክት ወይንም ራእይ በፈጸሙ ጊዜ አይሁድና የሕዝቡ ሊቃውንቶች ሁሉ ከተሰበሰቡበትና በእውነተኝነትና ቸርነቱ ፈንታ የሐሰት ምስክርነት ወደ ቆጠሩበት ወደ ቤተ መቅደስ ወስዶ አደረሳቸው። ከዚህ በኋላ በጾምና በጸሎት ሁሉን መተውና ብቸኝነት አድርጎ ጌታችን ኢየሱስ ክርስቶስ ኃይል በእጁ ሲሆን ወደ ተሰቀለበት ወደ ቀራንዮ ቦታ አደረሳቸው። ከዚያም ጥቂት እልፍ እንዳሉ የሰማይ መላእክት በእያንዳንዳቸው ልዩ ልዩ የሆነ ዝማሬ ምስጋና ሲያመሰግኑ አገኙ። ቁጥራቸው እልፍ አእላፍ የሆኑ መላእክት ኪሩቤልና ሱራፊል በመስቀሉ ዙሪያ ክንፋቸውን ዘርግተው በየወገናቸው ለልዑል ጌታችን ጣዕሙ ልዩ በሆነ ዜማ ይዘምሩለታል፣ ያመሰግኑታልም። ዮሐንስም በዚሁ ሥጋው ከመለኮቱ ጋር የመለኮቱን ብልልና ከቅዱስ ሥጋው ጋር አንድኖ ከቀኝ ጎኑ ቀይ ደም ሲፈስ አሳያቸው። ይህም የመለኮቱ ደም ለኃጢአት ማስተስረያ፣ ይኸውም ቅዱስ ሥጋው ፍጹም ደስታ ምግብ ለምእመናን ሕይወትን፣ ለቅዱሳን ደግሞ መከበሪያ ነውና። ከዚህም በኋላ ሕሊናቸውን በመሰብሰብ እየተገረሙና እያደነቁ ሳለ የመለኮት ምስጢር የመጽሐፍን ትርጓሜ ያውቁ ዘንድ እግዚአብሔር አምላክ ገለጠላቸው። አንዱ መልአክም ዓለምን ሁሉ በዚሁ በመለኮት ደም ያነጻ ይሆን ዘንድ ከጌታችን ጎን የፈሰሰው ደሙን ወስዶ ዓለሙን ሁሉ እየረጨ አሳያቸው። በመጀመሪያ ደሙን በክንዱ ይዞ ሰማዕታት ሁሉ ከተገደሉባት ትግራይ ሀገር ውስጥ ወዳለችው ወደ ናግራን ሂዶ በዚያ ውስጥ ረጨው። ዳግመኛም እግዚአብሔር በሕይወተ ሥጋ ላሉ ከሚገለገሉ ክቡራን መምህራን ቅዱሳን መነኮሳት ወደሚኖሩባት ደብረ ዳሃሞ ወደምትባል ወደ አረጋዊ ገዳም ሂዶ የጌታችንን ደም ረጨ። ዳግመኛ ይህች ደብር የተባረከችና የተቀደሰች ለቅዱሳን ሁሉ የደስታ ጉል ልትሆን ዘንድ በጌታችን በመድኃኒታችን ኢየሱስ ክርስቶስ በደሙ መስቀል ባረካት። እንደገናም በክንፎቹ በሮ ይሄዶ አክሱም ምድር ደርሶ የጽዮንን ዙሪያዋንና አውዷቿን ሁሉ አዳኝ በሆነ በጌታችን ደም ረጫት። የአክሱም ምድር ጌታችን በደሙ እንደባረካት ሙታንንም ሁሉ እንዳስነሳበት እንደተሰቀለባት እንደ ቀራንዮም ትመስላለች። በዚህ ውስጥ ያሉ 99ኙ ነገደ መላእክትም ከሰራዊቶቻቸው ጋር እግዚአብሔር አምላክን አመሰገኑ። ጽዮንን እግዚአብሔር መረጣት ማደሪያው ተሆኖም ዘንድም ወደዳት በማለት የሚዘምሩም አሉ። እግዚአብሔር የጽዮን በሮችን ይወዳቸዋል፣ መሠረቶቿም በቅዱሳኑ ተራሮች ላይ የተመሠረቱ ናቸውና እያሉ የሚዘምሩም አሉ። ይህችንም ደብር የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደ እግዚአብሔር አምላክ አቀረባት፣ እርሱም መርጦ አክብሯታልና። የመንፈስ ቅዱስ ጸጋ በየጊዜው በጽዮን ተራራዎች ላይ የሚወርድ ሁሉ በእርሷም ላይ የበረከት ጠልምላሜ ሁሉ ይወርዳል። መድኃኒቷ ከሆነው በላይ ሆኖ አምዷ የወርቅ ምሰሶ የብር ናቸውና ይህንን ሁሉ ከባረከ በኋላ የአባታችንን መቃብር ወደሚገኝበት ወደ ሐይቅ ደብር ለመውጣት ተነስቶ በክንፎቹ በረረ። ለፈጣሪው ምስጋና የሚገዛ ጸሎትና ንጽህናን የሚወድ የአባ ኢየሱስ መዋ ልጆችም በመካከሉ ይገኙበታል። ይኸውም አባ ኢየሱስ መዋ መንፈሳዊ ሕግንና ደክሞ ሰርቶ የመብላትን ሥርዓት ያስተማረ ነው። ለልጆቹም የቅጠል አበላልንና ሌላኛውም ሁሉ የሚሰሩለትን ሁሉ አሳምሮ የሚያዘጋጅላቸው ነው። በበጎ ምግባርና በእውቀት ያማሩ የመንፈሳውያን መነኮሳት አባት የኢየሱስ መዋ ልጆቹ ሁሉ በስተውለታል። አባቶች ከወሰኑለት ይልቅ እርሱ በመንፈስ ቅዱስ ፍቅር ያለ ተንኮልና ያለ ማንጎራጎር
አብዝተው ይጾማሉና እንደ ርግብም የዋሃን አብርሃም ከካራን ምድር በወጣ ጊዜ በመሠዊያው ቤተ መቅደስ ለመሥዋዕት እንደ ተዘጋጁ ምርጥ በጎች ሁሉ ሆኑ። ጸጉራቸውን እንደ ተሸለቱት በጎች አይደሉም፣ እግዚአብሔር ልጆች ተብለው እንዲጠሩ ራሳቸውን አዋረዱ እንጂ። እንደ ርግቦች ወይንም በማያይ ጊዜ እንደምናየው እንደ ኖህ ርግብ አይነት አይደሉም። እነርሱስ በእንስራ ውስጥ ለመቅዳትና እንጨት ሰብሮ ለመምጣት ለአገልግሎት የተዘጋጁም ናቸው። በሥራቸው ሁሉ መንፈስ ቅዱስ ያጸናቸዋልና፣ ስለዚህ እሺ በጎ በማለታቸው ያለመታከት በትጋት ሁሉ ይታዘዛሉ። ይህም መልአክ በጌታችን ደም ባረካት፣ እርሷም ሰፊ በሆነው ባሕር ውስጥ የምትገኝ ደሴት ናት። ከዚህም በኋላ ይኸው መልአክ የአምላክ ሥራን እያደነቀ ተነሳና ከሰው ላይ በጸሎት ኃይል አጋንንትን ሁሉ ከሚያወጣ የኃያሉ መነኩሴ አባ ሳሙኤል ደብር ከሆነው ወደ ደብረ አባይ ገብቶ አረፈ። በዚያም ሁለት አንበሶች ከሁለት ላሞች ጋር ሲገዙለትና በየቀኑም ያሰማራቸው አብረው የሚኖሩበትን መኖሪያም ሲሰጣቸው ተመለከተ። አባ ሳሙኤል እሊህ አንበሶችና ነብሮች ላሞች በተሰማሩበት ቦታ እርስ በርሳቸው እንዳይጣሉና በሰው ልጅ ቋንቋ እንዲነጋገሩ ወደ እግዚአብሔር መሥዋዕትን ሁሉ አቀረበ። በኋላም ይከተሉታል። ከእነርሱ አንዱ ወደ ኋላ ቢቆም ይጠብቁታል። አንዱ ከሌላው ቀድሞ የሄደ እንደሆነ ወደ ኋላ የዘገየውን እየጠሩ ያበረታቱታልና። ስለዚህ ለአባ ሳሙኤል በጸሎት ኃይል አንበሶችና ነብሮች ይገዙለት ነበር። እግዚአብሔር ለተመረጡ ቅዱሳኖች እንደዚሁ እንዲታዘዙ ያደርጋልና። አንበሶችና ነብሮቹ ጠላቶቻቸው ሲሆኑ በዱር በሚኖሩበት ጊዜ በላሞቹ ልብ ውስጥ ሁሉ ይጣሉና የሚለውን መጠራጠር ሁሉ አያድርባቸውም። እግዚአብሔር ይህንን እንዴት አደረገ? የአምላካችን የጥበቡ ኃይል እጹብ ድንቅ ነው። አምላካችን ስለ አባ ሳሙኤል ጸሎትና ቅድስናው ስለ መውደዱ ይህንን ሁሉ አድርጓልና። መላእክትም እንደ አንበሶቹና እንደ ነብሮቹ በየጊዜው ይጎበኙታል። ያን ጊዜ ያ መልአክ በዚሁ እየተደነቀ ይህችን ደብረ አባይ በጌታችን ደም ባረካት፣ በውስጧ የሚኖሩትን 700 የሚሆኑ ቆብና አስኬማ በእጁ የተቀዳጁ የአባ ሳሙኤል ልጆችንም ሁሉ ባረካቸው። አባ ሳሙኤል በጾምና በጸሎት የባሕታውያን ሁሉ የበላይ ነውና፣ ስለዚህ በጎ ሥራ ለመሥራት በመዓልትና በሌሊትም እንደ እግዚአብሔር መላእክት ሆነ። በሥጋም እንደ ወለዳቸው ልጆች ሆነ። በሁሉም ነገር ይታዘዙለታል። አባ ሳሙኤልም ለጸሎት ከቆመበት ቦታ ወዲያና ወዲህ ሳይል የነፋሳትን ኃይል ከምሥራቅን ሆነ በምዕራብም ሁሉ ሲያናውጧቸው እንደማይችሉ እንደ ተተከሉ አምድ ነውና። የእንጦኒዎስና የመቃርስ ጠባቂ የሆነው የመላእክት አለቃ ቅዱስ ዑራኤል ሃይማኖታቸው የቀና ቀደምት የሆኑ አባቶቻችን በአባ እንጦንስና በአባ መቃርስ ትእዛዝ በተሰጠው አስኬማ የሕይወቱ ዘመን እስኪፈጸም ድረስ በመዓልትም በሌሊትም ሰዓቱን አክብሮ በጸሎትና በጾም እንዲተጋ እንደ ተተከለ አምድ አጸናው። የአእላፍ በጎች አባት የሆነው የአባ ሳሙኤል የመንጎቹ ዋሻ የሆነችው ለዚች ለደብረ አባይ የእግዚአብሔር ጸጋ ተሰጣት። ይኸውም መልአክ ለአባ ሳሙኤል ምን ያህል ጸጋ ተሰጠው እያለ አደነቀ። እግዚአብሔር በአንበሶችና በነብሮችም በላሕሞችም ላይ ገዥ አድርጎ ሥልጣን ሰጥቶታልና የሕይወቱ ዘመን እስኪፈጸም ድረስ በሰው ልጅም ደንብ እንደ ሰው በመነጋገር ክፋት አመፃን ሁሉ ሳያውቅ በበጎ ሥራ ተገዙለት እንጂ። ለአምላካችንና ለእናቱ ለድንግል ማርያም ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን። ከዚህም በኋላ የመላእክት አለቃ መልአኩ ቅዱስ ዑራኤል በዘጠኝ ሰዓት ተነስቶ በክንፎቹ እየበረረ ደብረ ሲሃት ከምትባል ከአባ ዮሐኒ ደብር ደረሰ።
በሷም ውስጥ ከሃዲዎችና ስር የሚምሱ ቅጠል የሚበጥሱ ማርተኞች ጣዖታትን ሁሉ የሚያመልኩ ነበሩባት። በዚያም ውስጥ አጋንንቶቻቸው አንድነት ተሰብስበው እንደ ዝንቦችና እንደ ጊንጦች ሲቦጫጭቋቸውና ሲነድፏቸው ወይንም ግርግር ሲሉባቸው አገኛቸው። ምግባቸውም የሰው ኩስ፣ የእንስሳት የአራዊት በድን ነው። አባ ዮሐኒም የመልአኩ ዑራኤል ወደ እርሱ መምጣት በእግዚአብሔር ኃይል ባወቀ ጊዜ ይህንን መልአክ አቤቱ ጠብቀኝ ከእኔም አትለይ አለው። የአምላኬ ኃይል ከሚረዳኝ በስተቀር በዚህ ዓለም የሚረዳኝ ወዳጅ ወይንም ዘመድ የለኝምና እርሱ እግዚአብሔር ከኃያላን ይልቅ ኃያል፣ ከግሩማን ይልቅ ግሩም ነውና። እግዚአብሔርም ለሁልጊዜ ሰውን ሁሉ የሚያስቱ አጋንንትን ያጠፏቸው ዘንድ አባ ዮሐኒ ሥልጣን ሰጠው። አባ ዮሐኒም በሊህ አጋንንት ሟርተኞች ጣዖታትን በሚያመልኩ ሁሉ ላይ የምሠራውን እኔ ያውቃለሁ አለ። ያን ጊዜ አባ ዮሐኒ ወደ እግዚአብሔር አምላክ ጸለየና በመስቀል ምልክት ሁሉ አምሳል አማቶ ቢባርክ እሳት ከሰማይ ወርዶ በእነርሱ አንድስ እንኳን ሳይቀር አቃጠላቸው። በዚያችም ዕለት በጻድቁ በአባ ዮሐኒ የጸሎት ኃይል ያለቁ አጋንንትና ሟርተኞችም እንዲሁ የጣዖታት ተገዥዎች የሆኑ ቁጥራቸው 75,000 ወይንም 75,000 ነው። መልአኩም ያን ጊዜ ይህች ደብር ሁለንተናዋ በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ቀደሳት። በዚያን ጊዜ ይኸው አባ ዮሐኒ ፈጽሞ ደስ አለው። የሰማይ መላእክትም በሰማይ ለእግዚአብሔር ምስጋና በምድርም ሰላም ሰው ይሁን በወደደ በወዳጁ ለቅዱሳን ንጹሕ ድንቅ ሥራ ሠርቷልና በማለት ተደሰቱ። እዚህም በኋላ የጠላትን ኃይል ሁሉ ያሳርፍ ዘንድ በጸሎትና በጽድቁ ሥራ ሁሉ ያጌጡ የተመረጡ ቅዱሳኖች ሁሉ ሰብስቦ የአንድነታቸውን ሥራ ሁሉ ሠራ። በቆብና በአስኬማ ከሱ ለተወደዱ የአምላካችን የቸርነቱን ሥራ ይገልጽላቸው ዘንድ ቁጥራቸው ከልጆችና ከሴቶች በቀር 7,000 ሆነ። እነሆ የብዙ ብዙ ሲሆኑ ማኅበራቸው ሁሉ ለእያንዳንዳቸው ፍቅርና ሰላም አላቸው። ሐዋርያው ጴጥሮስ በመልእክቱ በሰማያዊው አባታችሁ ፍቅር ታናናሾቹም ታላላቆቹም ለጸሎት ትጉ፣ ከልብም ሆናችሁ ተፋቀሩ እንላለን እንዳለ ጾምና ጸሎት የሚወዱ ሆኑ። እንደ አባቶቻችንም እንደ ሐዋርያት በክርስቶስ ሃይማኖትም ጸኑ። ባላንጋራችሁ ሰይጣንን ድል አድርገውለት እርሱ ጠላታችሁ እንደ አንበሳ ሁሉ ሊጥላችሁ ይጮኋልና ያለውን በልባቸው አስበዋልና። ይህ ሰይጣን በእግዚአብሔር ዘንድ የተጠላውንም ቂምና በቀልም በሰው ልብ ሁሉ ያሳድራል። ከዚህም በኋላ አባ ዮሐኒ ማኅበሮቹን ለመሥዋዕት መሠዊያና ለጸሎት መጸለያ የሚሆን በመቤታችን በድንግል ማርያምና በቅዱስ ሚካኤል በገብርኤል ስም ታቦት ይቀርጹ ዘንድ አዘዛቸው። ከዚህም በኋላ በልቡ የዋህ በሕሊናውም ትሑት የሆነ እግዚአብሔርን የሚፈራ በጵጵስናውም እውነተኛ የሆነ ወደ ጳጳሱ አባ ቴዎድሮስ ዘንድ በቅድስናው ይባርክላቸውና ይቀድስላቸው ዘንድ ከሜሮን ከዘይት ጋር 2 ታቦታትን ሁሉ ላከ። ነገር ግን ታቦታቱን ተሸክመው ካህናቱ በጎዳና ሲጓዙ አንበሳ ድንገት ገጠማቸውና ካህናቱ በፍርሃትና በመደንገጥ ሳሉ አንበሳው እናታችን ታቦታችን ጽዮን ሆይ ሰላምታ ላንቺ ይገባሻል ብሎ ካህናቱ ለተሸከሟት ታቦትም ሰገደላት። አንቺ የልምላሜ ባሕርይ ያለሽና ልጅሽ በነደ እሳት የተመሰለ ሲሆን ያለማቃጠል የተዋሃደሽ የነቢያት አለቃ ሙሴ በለምለሚቷ የእንጨት አምሳል ያየሽ የእግዚአብሔር የሕጉ ማደሪያ አንቺ ነሽ። ዳግመኛም 7 የብርሃን ፋናዎች 7 የብርሃን መኮስተሪያ ያላት ዘካርያስ ያያት የወርቅ መሶብ አንቺ ነሽ። ፋናዎቿም ነቢያት፣ የፋናዎቿም ፈትሎች ሐዋርያት፣ አጽቆቿም አብያተ ክርስቲያናት ናቸው። አንበሳውም ይህም በማለት እንደ ሰው ተናገረ። ዳግመኛም የሴት አንበሳ ወደ ምዕራቡ በረሃ መጣችና በግርማዋም የተነሳ ታቦቷን አጅባ
የወርቅና የብር ድባብ ሁሉ አጥልቀው ታቦቷ ካለችበት ሳጥን ላይ እንደ እሳት የነደደ ቀይ ልብስ ወይንም መጎናጸፊያና ልዩ ግምጃ ልብሰው ይዘው ሄዱ። አስፈራቻቸውናም ሸሹ። ሴቲቷ አንበሳ ሸሽታቸው ካየችው በኋላ የሰማዕታት እናታቸው የመላእክት እህታቸው የምትሆኝ አምላክን የወለድሽ እመቤታችን ድንግል ማርያም ሆይ እያለች ለዚያች ታቦት ለንግሥቲቷም በክብር ሰገደች። ያን ጊዜ ይህች ታቦት አንበሳይቱን ከዚህ አነጋገርሽ ታገሽ ወይንም ተቆጠቢ አለቻት። ነገር ግን ይህ ቃል የአምላካችን የጌትነት ኃይል ተናገረ። ያን ጊዜ አንበሳይቱ ጥጃ በእናቷ ፊት ሁሉ እንደሚዘል ክቡራን ቅዱሳን በሆኑ ካህናትና ምእመናን ፊት በደስታ ዘለለች። ያን ጊዜ ቅዱሳን ካህናት ይህን ሁሉ እንግዳ የሆነ ነገር ባዩና በሰሙ ጊዜ ይህስ አእምሮ ላላቸው ለመላእክትና ለሰውም ሁሉ አስደናቂ ነገር ነው በማለታቸው ደነገጡም ፈሩም። ያን ጊዜ እመቤታችን ቅድስት ድንግል ማርያም እንደ አንበሳይቱ የብዙዎች ንጹሐንና ቅዱሳን መነኮሳት አባት የሆነ ወደ አባ ዮሐኒ ደብር ተመለሰችና እርሱ ዘንድ ቆዩ አለቻቸው። ያን ጊዜ ሁለቱ አንበሶችም በእመቤታችን በድንግል ማርያም የታዘዘውን ቃል ሰምተው እግዚአብሔርን እያመሰገኑ እሺ በጎ በማለት ቃላቸውን ሁሉ አሰመሩ። ሴቲቱም አንበሳ ወደ አባ ዮሐኒ ደብር ተመልሳ እግዚአብሔር ለእሷ የሰራላትን ድንቅ የሆነ ታምራትና ገድል እየተናገረች እዚያው 7 ቀን ተቀመጠች። 12 ቀሳውስትና ዲያቆናትም በረዳትነት ሁሉ ሰጣቸው። የቅዱሳን አባቶቻችን ሥርዓት ሁሉ የሚጠብቁትን ሾመላቸው። እነርሱም ከቦታው ሳይደርሱ አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሌሊት በራእይ ለኤጲስቆጶሱ ተገለጸለት። ወዳጄ ቴዎድሮስ ሆይ ሰላም ላንተ ይሁን። አጋዘን ታቅፋ በጡቶቿ ወተት ያሳደገችው ከአባ ዮሐኒ ደብር የእናት የድንግል ማርያም ታቦት ወደ አንተ የመምጣቷን ዜና ነግርህና የምስራችንም ሁሉ ዘንድ አበስር ዘንድ ከመኝታ ተነሳለው። ኤጲስቆጶሱም ከጌታችን ከኢየሱስ ክርስቶስ ዘንድ ይህን ነገር ሰምቶ በጣም አደነቀ። ኤጲስቆጶሱም ሲመልስ ይህ ለኤጲስቆጶሳት ሁሉ የተለመደ ሥራ ነው። ነገር ግን የምእመናን መስገጃ የምትሆን ያች ታቦትን ሁሉ እባርካት ዘንድ ወይንም እቀድሳት ዘንድ መጀመሪያ በትእዛዝህ በቅድስና እኔን አንጻኝ ቀድሰኝ አለ። ነገር ግን ጌታ ሆይ እዝራ ይህ የሞት ነገር ከአብ ይላክልኛል ሲል እገሌ ይሙት ማለት አስጨናቂ ነው እንዳለ ያለ ፈቃድ ይሆንብኛልና የሰው ነገር ፈጽሞ ስላስጨነቀኝ ከዚህ ዓለም ውሰደኝ ከመከራውም አሳርፈኝ አለ። እግዚአብሔርም ስለ እኔ ረሃብና ችግር ከተቀበልክባት ከዚች ዓለም መከራ እንሆ አሳርፈሃለሁ፣ በመንግሥትም ተድላ ደስታን አዘጋጅቼልሃለሁና ከኃጢአትህም ወደ ንስሐ ተመልሰ ልጆችህን ባርክ አለው። ይህንንም ነግሮት ከእርሱ ዘንድ ተሰወረ። ከዚያም በኋላ ከእንቅልፉም ነቃ። ይኸውም ኤጲስቆጶሱ በልቡ እጅግ ተደሰተ። ከዚህም በኋላ ልጆቹና ማኅበሮቹ ቤተሰቦቹንም ሁሉ ሰብስቦ እጆቼ ዛሬ እመቤታችን ቅድስት ድንግል ማርያም በሜሮን ትቀድስ ዘንድ ወደ እኛ በደስታ እንደ መጣች መሥዋዕት እንድንሰዋ አላቸው። አባታችን ሆይ ከሰማይ ወደ ምድር ወርዳ ወደዚህ መጣ እንደ ሳር ወይንም እንደ ቅጠል ትበቅላለች አሉት። ኤጲስቆጶሱም ይህን ለጠየቁት ልጆቹ ሲመልስ ከሥጋዋ ሥጋ ንስቶ ከእርሷ ሰው የሆነ እግዚአብሔር ፈቃዱ ሆኖ ዛሬ በአባ ይሆኒ ዘንድ ትመጣለች አላቸው። ከዚህ በኋላ ይቀበሏት ዘንድን በዚያ ሀገር ጎዳና በአራት ቀሳውስትና በሁለት ዲያቆናት አስጠበቀ። እንደዚሁም ደግሞ በዳዊት መዝሙርና በሚዘምር የዝማሬ ጣዕም በሚዘምሩ 18 መዘምራን በኋላ አስከተለ። ዳግመኛም ደናግልና መበልቶች ሽማግሎችና ሕፃናትን አስጠርቶ በየቤታቸው እያንዳንዱ ለእርድ የሚሆን የሰቡ በሬዎችን፣ ላሞችን፣ ማርና ጠጅም እንዲያዘጋጁ አዘዛቸው። ከዚህም በኋላ ሊቃውንቱም ሕግም መምህራኑም በቀኝና በግራው አስቀመጠ።
የመረጣቸውም ሰዎች ሁሉ አንደኛው ስምዖን፣ ሁለተኛው የሶርያው ጴጥሮስ፣ የኢትዮጵያው በርቶሎሜዎስ፣ እንዲሁም የብህንሳው ዮሐንስና የሉግያው ማርቆስ ስመ መዝገብ፣ እነዚህም የቤተ ክርስቲያን አምዶች ናቸውና። ጊዜ ሞቱም እንደቀረበና እግዚአብሔርም እንደተገለጸለት ነገራቸው። ይህን ነገር በሰሙ ጊዜ ልጆቹ በጣም አዘኑ፣ ምክንያቱም መንፈሳዊ አባታቸው እረፍቱ ደርሷል ብለዋልና። መሪር የሆነ እንባንም እያለቀሱና እየጮኹ ከእግሮቹ በታች ወደቁ። አባታችን ሆይ ያለ አባት እዚህ ለማን ትተወናለ? እንግዲህ እናት አባት እንደሌለው በዚህ ዓለም ውስጥ እናትና አባቱ እንደሞቱበት ልጅ ሆነና አላሉት። አባታችን ሆይ በአንተ የተነሳ እግዚአብሔርን ምን ያህል ያወቅ ነው። ከአምላካችን በታች እውነተኛ ኃይላችንና ተስፋችን አንተነ። ይህን ነገር ከፈጸሙ በኋላ በመንገድ ሁሉ ይጠባበቁ የነበሩ ሰዎች መጀመሪያ ካስጠነቀቃቸው ቦታ መጥተው የጉባኤ ብዛቱን ሁኔታ ሁሉ እልልታውንና የካህናቱን የዝማሬ ድምፅም እያስተጋባ የታቦቷን መምጣታቸውን የኤጲስቆጶሱ ነገሩት። ታቦቲቷም ወደዚያች ሀገር በገባች ጊዜ በምድሩ ሁሉ ንጹሕ እስታ ሆነ። ይኸውም ለዓለም ሁሉ የምልክት መሆኑ ሁሉ ታወቀ። ኤጲስቆጶሱም በክብር ተቀበለና ታላቅ በዓል ለማድረግ ታቦቲቷን ሁሉ ተሸክሞ በካህናቱ ከዝማሬ ጋር ወደ እግዚአብሔር ቤተ መቅደስ ገባ። በቀኝ 24 የወርቅ ማዕጠንት በግራ ደግሞ 24 የብር ማዕጠንት በማድረግ ታቦቷን ሁሉ ቀደሳት። ካህናቱም ለእያንዳንዳቸው ብሩህ ከሆነው ከወርቅ የተሠራ ነጭ ሐር እርሱን ሁሉ አለበሳቸው። ያመጡለትን ሦስቱን የሜሮን ሰረገላዎች ሁሉ አዘጋጀና ቀደሳቸው። ከዚህም በኋላ እንደ እሳት የነደደ ማለትም የቀይ ሐር ግምጃና ሁለት ወቄት ዕጣን ያለበት 12 ሳጥንን ሁሉ ሰጣቸው። ይህንንም ካዘጋጀ በኋላ ይኸው ኤጲስቆጶስ ወደ እርሱ ከመጡ ካህናት እግሮች በታች ወድቆ ወንድሞቼ ሆይ በጸሎት አስቡኝ አትርሱኝ አላቸው። ወንድሞቼ ሆይ እግዚአብሔር እንደ ቅዱሳን አባቶች ጠርቶ ወደ እርሱ አምጥቶኛልና በአባ ዮሐኒ ደብር ካሉት ቅዱሳን ወንድሞቼ ዘንድ ሁሉ አስቡኝ። ይህንን ካለ በኋላ በሰላም ተሰናበቱትና በዚያም ታቦት ረድኤት በመተማመን በዚያ ሀገር ከፍተኛ ባለሥልጣኖችም ከሩቅም የቅርቡም ውስጧን በሕጓ የተጻፉባትን የአምላክን ጽላቱን አሁል ጊዜ ወደሚርቁባት ያጎናጽፏታል እያሉ በታላቅ ምልክት ዘመሩላት። ከዚህም በኋላ አባ ዮሐኒ የታቦቷን መምጣት አውቆ ከደብሩ 28 ኪሎ ሜትር ያክል ሂደው የሕጓን ታቦት ይቀበሏት ዘንድ ቀሳውስትና ዲያቆናቶችን ላከ። ከዚያም በየወገናቸው ሆነው በመሰንቆ የሚዘምሩለት የሚዘፍኑም 37 እንዲሁም በጸናጽል በከበሮም የሚያመሰግኑ ሁሉም በየነገዳቸው እምቢልታና መለከት ሁሉ እየነፉ 49 ሰዎችን እንዲሄዱ መረጠ። እንዲሁም ሌሎች ነጋሪት የሚመቱ 75 በጣታቸው ሙሉ በገና መዝሙሩን የሚሰሙ የሚደረድሩ መሰንቆችን ሁሉ በዚያ የሚዘምሩ እንዲሁም 17 ሰዎችን ሁሉ መረጠ። ታቦቷን ለመቀበል የተሰበሰቡ ሰዎች ቁጥራቸው 7000 ወይንም 7000 ነው። በመፍራትና በመንቀጥቀጥ ሆነው በፍጹም ደስታ ታቦቷን ከዚያ ደብር ውስጥም አስገቧት። ከዚህም በኋላ ሶሎሞን በጽርሐ ጽዮን ኢየሩሳሌምም የእግዚአብሔርን ቤተ መቅደስ ሁሉ እንደሠራ እንዲሁም ቤተ ክርስቲያን ለመሥራት ጀመሩና ከሁለት ወር ሥራው ተፈጸመላት። ሥራውም በ15 ዓመት እንደተሠራ ሕንፃ መሰለ። ይህችን የቅዱስ አባ ዮሐኒ ደብር ከደብሩ ሁሉ እግዚአብሔር መርጧታልና ያችን ታቦት ሙሽራይቱ ወደ ሙሽራዋ የሰርግ አዳራሽ እንደምትገባ ወደ መቅደሷ ዘንድም ሁሉ አስገቧት። ከዚህም በኋላ አባ ዮሐኒ የዚያችን ቤተ ክርስቲያን ስም ቤተ ማርያም ብሎ ሰየማት። እርሷ በድንግልናዋ ንጽሕትና ቅድስት እንደሆነች ይችም ታቦት በልዕልናዋ የከበረች ናትና። በበዓል ቀንም ለመሥዋዕት የሚሆን ለእያንዳንዱ ቀን 12 የስንዴ መገበሪያ እንዲሆን አዘዘ። እልፍ የሚሆኑ ማኅበሮች ወይንም አገልጋዮቹም ሌላው ሁሉን ሳይቀድሙ እየተራራቁ እስከ 2 ወር ድረስ ከአገልግሎት ረፍት ሁሉ ያደርጋሉ።
ከሩካቤ ሥጋ ንጹሕ ያልሆነ ሰባት ቀን ሳይሆነው ይቀድስ ዘንድ ለቅዳሴ ሥራ ወደ ቤተ ክርስቲያን ሁሉ እንዳይገባ ሕግ ሠራ። ነገር ግን ሰባት ቀን ሳይሆነው ወደ ቅዳሴ ቢገባ ያለ ጨው ደረቅ ቂጣ ብቻውን እየተመገበ ጠላ ወይንም ጠጅ ወይንም ሳይጠጣ ንስሐው 3 ዓመት ይሆናልና። እነሆ ዲያቆን ከሆነ ንስሐው 1 ዓመት ከ7 ወር ይሆናል። አባ ዮሐንም የዚችን ቤተ ክርስቲያን የቅዳሴ ሥርዓት ጌታችን ዳግመኛ እስኪመጣ ድረስ በዚሁ ሕግና ሥርዓት እንዲጸና ከ7ቱ ሊቃነ ጳጳሳት ጋር ወሰነ። ከዚህም በኋላ ይኸው መልአኩ ቅዱስ ዑራኤል ለዘላለሙ ክብር ምስጋና ይግባውና የእግዚአብሔርን ሥራ እያደነቀ ከጻድቁ ከአባ ዮሐኒ ደብር ተነስቶ በሰላም ሁሉ ሄደ። የሊቀ መልአኩ የቅዱስ ዑራኤል ረድኤቱ በረከቱ አይለየን ዛሬም ዘውትርም ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ሉል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ የሉል እግዚአብሔር ቤተሰቦች ከዚህ በመቀጠል በነሐሴ 22 ቀን የሚነበበውን ስንክሳር እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 22 በዚች ቀን ታላቅ ነቢይ የሞራት ልጅ ሚኪያስ አረፈ። ይህም ነቢይ በይሁዳ ነገሥታት በኢዮአታም በአካዝና በሕዝቅያስ ዘመን ትንቢት በመናገር አስተማረ። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መወለድም እንዲህ አለ። እነሆ እግዚአብሔር ከልዑል መንበሩ ወደዚህ ዓለም ይወርዳል። ሁለተኛም ስለ ልደቱ እንዲህ ብሎ ትንቢት ተናገረ። የኤፍራጥስ ዕጣ የምትሆኝ አንቺ ቤተልሔም የእስራኤል ነገሥታት ከነገሱባቸው አገሮች አታንሽም፣ ወገኖች እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወጣልና። ስለ ምኵራብ መቅረጥ፣ ስለ ቤተ ክርስቲያንም በዓለም ላይ ሁሉ መታነጽ ትንቢትንም ተናግሯል። ዳግመኛም ስለ ሕገ ወንጌል መሠረት ከጽዮን ሁሉ ሕግ የእግዚአብሔር ቃል ከኢየሩሳሌም ይወጣል አለ። የትንቢቱ ሞራት ሲፈጸም ወደ በጎ ሽምግልና ደርሶ ወደ ወደደው እግዚአብሔር አምላክ ሄደ። የትንቢቱም ዘመን ከጌታችን መምጣት በፊት በ800 ዓመት ነው። ማርታ በምትባል ቦታም ተቀበረ። እግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለም አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል ዛሬም ዘወትርም ለዘላለም አሜን።